በዚ ቪዲዮ ላይ ትራዲሽናል ቢሃይቭ እና ሞደርን ቢሃይቭን እናወዳድራለን። በመጀመሪያ ደረጃ ከምናየው እስቲ እንጀምር። ዋናው ልዩነታቸው የትራዲሽናል እና ሞደርን ቢሃይቭ ሃኒኮምቡ በትራዲሽናል ቢሃይቭ ውስጥ ፊክስድ ነው፣ ማለትም ከሃይቡ ጋር ተያይዞ ነው የሚገኘው። ስለዚህ በትራዲሽናል ሃይብ ውስጥ ይሄንን ኮምቡን በቀላሉ ማውጣት አይቻልም፣ ቆርጠን ነው የምናወጣው። ነገር ግን በሞደርን ሃይብ ውስጥ ፍሬሙን በቀላሉ ጎትቶ አውጥቶ ማየት ይቻላል። ስለዚህ ማሩንም ለማውጣትም ለማየትም የቀፎን ሁኔታ ለማየት ንቦቹ ደህና ናቸው ወይ፣ ብሩድ በደንብ አለው ወይ፣ ኩዊኗ እንቁላል እየጣለች ነው ወይ፣ ጉዳት ደርሶባቸዋል ወይ፣ በሽታ አለ ወይ ብሎ ለማየት ኢንስፔክት ለማድረግ ይቀላል ሞደርን ሃይቭ ላይ። ስለዚህ ይሄ የመጀመሪያው ልዩነታቸው ነው። ሁለተኛው ልዩነታቸው ደግሞ በምንቆርጥበት ጊዜ ይሄንን ሃኒኮም በምንቆርጥበት ጊዜ መልሰን አንተካውም። በቃ አንዴ ተቆረጠ ማለት ተቆርጦ ወጥቷል ነው። ከዛ ማር እናገኛለን፣ ሰምም እናገኛለን። ስለዚህ ብዙ ሰም ይገኛል፣ ግን ብዙ ማር አይገኝም። ምክንያቱም ንቦቹ ይጎዳሉ በዚህ ወቅት አይደል? አሁን እኔ መጥቼ አሁን እዚህ ጋር ብቆርጥ ንቦቹ ይጎዳሉ፣ ብዙ ንቦች ይሞታሉ። ለምሳሌ እዛ ሃኒኮምብ ውስጥ ብዙ እንቁላል ወይንም ላርቬ ሊኖር ይችላል፣ እነሱ ይሞታሉ ማለት። ስለዚህ አዲስ ንብ ቶሎ አይተካም። በተጨማሪ ደግሞ ቤታቸው አሁን አነሰባቸውና ንቦቹ ከእንደገና ሃኒኮምብ መስራት ይኖርባቸዋል። ስለዚህ የበልጥ የሰም ምርት ነው የሚበዛው እንጂ የማር ምርቱ ይቀንሳል። ስለዚህ ከትራዲሽናል ቢሃይቭ ብዙ ሰም ይገኛል፣ ትንሽ ማር ይገኛል። በሞደርን ቢሃይቭ ግን ፍሬሙ ይወሰድና በመሳሪያ አለ፣ ሴንትሪፊውግ በሚባል መሳሪያ ማሩ ማውጣት ይቻላል። ግን ሃኒኮምቡ አይጎዳም። ፍሬሙ ከነ ሃኒኮምቡ ነው የሚመለሱ። ማሩ ወጥቶለት ግን ከነ ሃኒኮምቡ ይመለሳል። ስለዚህ እነዚህ ንቦች ከእንደገና አዲስ ሃኒኮምብ መስራት አይኖርባቸውም። ባለው ሃኒኮምብ ላይ ማር እንደ አዲስ ማከማቸት ይጀምራሉ። ስለዚህ በሞደርን ቢሃይቭ ደግሞ ብዙ ማር ይገኛል፣ ትንሽ ሰም ነው የሚገኘው። ሶስተኛ ልዩነት ደግሞ ያው ሃኒኮምቡ ሪሳይክል አይደረግም፣ ወይንም ደግመን መጠቀም አንችልም። ስለዚህ የፕሮዳክቲቪቲ ማነስ፣ የምርት ማነስ አለ። በሞደርን ሃይቭ ውስጥ ግን ሃኒኮምቡን ከእንደገና እንጠቀመዋለን። ስለዚህ ምርታማ የሆነ ቀፎ ነው፣ ወይም ምርታማ የሆነ ሃይቭ ነው። አራተኛው ልዩነት ደግሞ በትራዲሽናል ቢሃይቭ ውስጥ አዲስ ቀፎ ለመመስረት ይከብዳል። ምክንያቱም ከዚኛው ሃይቭ ሌላ አዲስ ሃይቭ ለመውሰድ መቁረጥ አለብን ሰሙን። ከዛ በምንቆርጥበት ጊዜና ስንወስደው እዛ ጋር ለማገናኘት ከባድ ነው። ንቦቹ ወደዛ እንዲሄዱ ለማድረግም ከባድ ነው። ነገር ግን በሞደርን ቢሃይቭ ፍሬሙን ብቻ አውጥተን ሌላ ሳጥን ውስጥ መክተት ነው ያለብን። ከዛ አዲሱ ሃይቭ ደግሞ እንደ አዲስ ይጀምራል ማለት ነው። ኩዊን እስካለው ድረስ አዲስ ሃይቭ ደግሞ ይጀምራል። ስለዚህ አዲስ ሃይቭ ለመስራት ይቀላል በሞደርን ቢሃይቭ። በአጠቃላይ እንደምታዩት የሞደርን ቢሃይቭ ጥቅሞች በጣም ከፍተኛ ናቸው እና ባህላዊ ወይም ከትራዲሽናል ቢሃይቭ ሞደርን ቢሃይቭ ነው የሚሻለው። ለምርትም ጥሩ ነው፣ ከፍተኛ ምርት አለው። ለንቦቹም አይጎዱም፣ ስራውም ይቀላል እና በብዛት ለማምረት እና በብዛት ለመስራት ብዙ ቀፎችን ለማምረት ይቀላል ሞደርን ቢሃይቭ ሲሆን።